ሰላሳ ዓመት ተጸልዮበት 35 ሊቃነ ጳጳሳት መጥተው አስተምረውበታል፣ ኪዳን አድርሰውበታል፣ ጸልየውበታል። ታላላቅ አባቶች ጸልዩ። እሳቸው ለቤተ ክርስቲያን ልስጥ፣ ሀብቴን፣ ንብረቴን፣ ቤቴን፣ ንብረቴን ተረከቡ ሲሉ የማንረከብበት ምክንያት ምንድን ነው? እኔ ባርፍ ነገ ልጆች መጥተው ባለመብት ሆነው እንዲከራከሩ ውርስ ይገባናል እንዲሉ አልፈለኩም። ከመሞቴ በፊት ለእግዚአብሔር ማስረከብ አለብኝ። በየሰፈሩ በየመንደሩ አሁን የበዛው አዳራሽ አገልጋዩ ሞልቷል፣ ህዝቡ ሞልቷል። ሁሉም በበዓሉ ቀን በበዓሉ ስፍራ ነው የሚገኙ። የእኔ አንተ ነው የሚባል ቤተክርስቲያን የለም። በዚህ ጉዳይ በእውነት ብፁዕ አቡነ ሄኖክም ብፁዕ አቡነ መልከጼዴቅም እናንተ የምትሉትን የግለሰብ ቤት የምትሉትን ከዛሬ ጀምሮ መስማት አልፈልግም፣ አቁሙ። ይህ ሲኖዶስን እንደ መስደብ ነው። ሰራተኛ የተቀጠረለት አለቃ የተሾመለት ሀገረ ስብከቱ የሚቆጣጠረው የሚመራው እስከሆነ ድረስ ህገወጥ አይደለም። ቀጮኔ ደብረ ሰላም መድኃኔዓለም የህዝብ ነው፣ የእኛም ነው፣ የእነሱም ነው፣ የሁሉም ነው። ይህ የግል አይደለም። እና አዋቂዎች ሰዎች አሉ። አዋቂዎቹ ደግሞ ሰዎች ይወጣሉ፣ ከዛ ውስጥ ይወጣሉ። ሰገነት ቅድስት ኪዳነ ምሕረትንም ባርኮ ያስገባ ሊቀ ጳጳስ ነው። ያም ጽላት ነው፣ ያም ጽላት ነው። ይሄን እጠላለሁ ይሄን እወዳለሁ ማለት ታቦትን ማበላለጥ ወይ ማስነነዝ አይቻልም ነው ያለው። በቅርቡ ቤተ ክርስቲያን ማግኘት አለበት። በቅርቡ ክርስትና መነሳት አለበት። በቅርቡ ማስቀደስ አለበት። በቅርቡ ኪዳን ማድረስ አለበት። በእውነት በርቀት በቅርበት ከሆነ ጎንደርን ሄዶ ማየት ያስፈልጋል። ቀጀኔ መድኃኔዓለም አገለግላለሁ፣ ሰገነት ቅድስት ኪዳነ ምሕረት አገለግላለሁ። ሁለቱም የእኔ ነው። በህገ ልቦና ነበሩ፣ ወጡ፣ ሳቱ። በህገ ኦሪት ነበሩ፣ ወጡ፣ ሳቱ። አሁን ደግሞ በህገ ልቦና ያለው አመሰራረት፣ አቀራረጽ፣ አመጣጥ ለሰው አልገባውም ማለት ነው። ለምን አልተማረም? በአንዲት ቤተክርስቲያን ውስጥ የአንድ አባት ልጆች ሁለት አይነት ጠባይ ማሳየት አይገባም። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው። አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። ባለፈው ጊዜ የቀጨኔ ደብረ ሰላም መድኃኔዓለምና የቀጨኔ ምዕራፈ ቅዱሳን ሰገነት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም የተለያዩ ውዝግቦች ሲፈጠሩ እንደነበሩ የሚታወስ ነው። ያው በእርሶ ቤት የቅድስት ኪዳነ ምሕረት እና አቡነ ዜና ማርቆስ ጽላት ገብተው በዛ እንደከበሩና በዛም ቤተክርስቲያን እንደተመሰረተ አብዛኛው ምዕመን ያውቃል። ከዚህም ጋር ደግሞ በተያያዘ የተለያዩ ጥያቄዎች ሲነሱ ነበር። መኖሪያ ቤት እንዴት ቤተክርስቲያን ይሆናል? ጽላት እንዴት ይገባበታል? የሚሉ ሀሳቦች ይነሱ ነበር። ከቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ውስጥ የተነሱ አንዳንድ ጥያቄዎች ነበሩ። የተነሱትን ጥያቄዎች ለማስታወስ ያክል ቤተልሔም የለውም፣ በሰው ቤት ነው እንዲሁ የገባው። እቃ ቤት እንዲሁም የለውም፣ ከመድኃኔዓለም ቅርብ ነው። ምን ያህል ርቀት ነው ሊኖረው የሚገባው አንድ ቤተክርስቲያን ከአንድ ቤተክርስቲያን የሚለውን ሀሳብ ጠቅላላ አድርገን የምናነሳው ይሆናል። እንዲሁም ደግሞ ከኛ ጋር ታቦቷ አያወጣም፣ በጥምቀት ጊዜ ታቦታት ወደ ታቦት ማደሪያ እንደሚሄዱ የሚታወቅ ነውና፣ እንዲሁም ደግሞ በአካባቢው ላይ ያሉ ወጣቶች ይቃወማሉ፣ ይህንን ቤተክርስቲያን በመመስረቱ ይቃወማሉ የሚሉ ሀሳቦች እንደ ምክንያት ተነስተዋልና እነዚህ ምክንያቶች ተነስተው ውይይት ተደርጓል። የተደረሰበት ውጤት ምን ይመስላል? ውይይቱስ ምን ይመስላል? ተመልካቾቻችንን ለማሳወቅ ይፋ ከማድረግ አንጻር ነው ይህንን የዛሬውን ቃለ መጠይቅ የምናደርገውና
ምን አይነት ውጤት ተገኘ? በውይይቱት ውይይቱስ ምን ይመስላል የሚለውን ሐሳብ እስቲ ለተመልካቾቻችን ያጋሩልን መምህር። ጥሩ ጥያቄ ነው። በሁለት ከፍለን እንየው። የመጀመሪያው በሰው ቤት ታቦት ይገባል ወይ የሚለውንና የቀጨኒ ደብረ ሰላምና የምራፈ ቅዱሳንን በሁለት ከፍለን እንየው። የመጀመሪያው በሰው ቤት ይገባል ወይ የሚለውን እንይ። ከብሉይ ኪዳን እስከ አዲስ ኪዳን ድረስ ቅድም ስርዓተ ቤተ ክርስቲያን አመሰራረት ያሳየሁት ነገር አለ። ከመጽሐፍ ቅዱስ በመረጃ ማለት ነው። በሰው አእምሮ ውስጥ አለማወቅ የተፈጠረ ከመጀመሪያው ጀምሮ አለማወቅ አለመረዳት ከባድ ነገር እንደሆነ የታወቀ ነው። ለዚህ ነው እነኚህ የፈጠርኳቸው ሰዎች ከባርነት ከግብጽ ባርነት ነፃ ያወጣቸው ሰዎች አላወቁኝምና በሕግና በሥርዓት ያልሄዱምና ይህንን ሕግ ወስደህ አንብብላቸው። ሰው ከሥርዓት ባይወጣ ኖሮ እግዚአብሔርን ቢከተል ኖሮ ይህ ሁሉ ሕግም አያስፈልግም፣ የኢየሱስ ክርስቶስ መወለድ መሞትም አያስፈልግም። አሁን ያስቸገረው ሰው ከእግዚአብሔር ሕግ መውጣት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ታቦት በሰው ቤት ይገባል ወይ? በብሉይ ኪዳን ሁለተኛ መጽሐፈ ሳሙኤል ምዕራፍ 6 ቁጥር 11 ላይ የእግዚአብሔርን ታቦት በአቢዳራ ቤት አስቀመጡት ይላል። ዳዊት ወደ ቤተ መንግስት ሊወስደው አልፈለገም። በአቢዳራ ቤት እና አቢዳራ ቤት 3 ወር ነው የተቀመጠው። 3 ወር ሲቀመጥ የአቢዳራ ቤት ተለወጠ። ሰዎቹ ተባረኩ። እግዚአብሔር እንደባረካቸው እንደቀደሳቸው ቤቱ እንደተለወጠ እንደተባረከ ቤተሰቡ እንደተለወጠ ሲሰማ ዳዊት ደስ አለው ይላል። ከዛ ሄዶ ወሰዳት ይላል። ታቦተ ጽዮንን ወስዶ በጽዮን ተራራ አስቀመጣት ይላል። አሁንም እዛም በሰው የሚያስቀምጣ 20 ዓመት የተቀመጠችው ከዛ በጽዮን ተራራ ላይ። ጽዮን ማለት አምባ መጠጊያ ናት። እንጠብቀኝ አምባው መጠጊያ ይች ናት አለና በጽዮን ተራራ ታቦተ ጽዮንን ወስዶ አስቀመጣት ይላል። እና ቤተ ክርስቲያን አልተሰራም። ያኔ ቤተ ክርስቲያን ቤተ መቅደስ የለም። ስለዚህ እንዳልኩት ቅድም እንዴት እንደመጣ ተናግሬያለሁ። የተመሰረተውም ሰው ቤት ነው ለማለት እንፈልጋለን። ሌላው እንግዲህ በአዲስ ኪዳን ጽላቱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የገባው ደግሞ ሰው ቤት ራሱ እኮ ነው፣ ባለቤቱ እኮ ነው። የት ነበር መጀመሪያው ቤተክርስቲያን አርጎ ራሱ ጽላት ሆኖ የቀደሰበት የባረከበት ያስተማረበት የሰበሰበበት ሐዋርያትን ያስተማረበት ትምህርት ቤት ዩኒቨርሲቲው የት ነበር ስንል ሰው ቤት ነው። የሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ እናገኘዋለን። የመጀመሪያዋ ጽርሐ ጽዮን ቤተ መቅደስ በማርቆስ እናት በማርያም ቤት ይላል። አዎ በማርያም ቤት ማርያም ነው የምትባለው። የመጀመሪያዋ ቤተ ክርስቲያን በዛ ነው የመሰረተ ጌታችን ኢየሱስ ክርስቶስ ጽላት የሆነባት ያስተማረባት ሐዋርያትን ያሰለጠነባት 120 የክርስቶስ ቤተሰቦችን የሰበሰበባት የመጀመሪያዋ ጽርሐ ጽዮን የማርቆስ እናት የማርያም ቤት ነው። ከዛ ቀጥሎ ደግሞ ምንድነው ያደረገው? ስጋው ደግሞ መፈተት ነው። ስጋው ደግሞ መፈተት ወይ ምኩራብ ወይ ቤተ መቅደስ ሄዶ አልፈተተም። ሰው ቤት ነው የፈተተው። አሁን የት? የማቴዎስ ወንጌል ምዕራፍ 26 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ በስምዖን ቤት ይላል ማዕዱን አዘጋጀ ይላል። ማዕዱን ሰርተው ስጋ ወደሙን የፈተተው በስምዖን ቤት ነው። ለም በ
ከቅዱሳን ሐዋርያት ሁለት ላከ እንዲያዘጋጁ የተነጠፈውን አዳራሽ ሰጣቸው ነው የሚለው። ስለዚህ የመጀመሪያው ምሳሌ ሆኖ ያቀረበው ይህ ነገ የሚፈሰው ደሜ ነው ጠጡ ብሎ በወይን፣ ነገ የሚቆረሰው ስጋዬ ነው ብሎ በህብስት፣ ህብስቱን አንስቶ ቆርሶ ሰጣቸው። ይህ የስጋዬ ምሳሌ ነው። ወይኑን አንስቶ ሰጣቸው። ይሄ ነገ የሚፈሰው ለአዲስ ኪዳን የሚፈሰው ደሜ ነው ብሎ ወይኑን አንስቶ ሰጣቸው ነው የሚለው። ዕለተ ሐሙስ ምሳሌ ነው። ገና ዕለተ ዓርብ ተፈጽሟል፣ በማግስቱ ተፈጽሟል። እና እንግዲህ ያ ስጋና ደም ስርዓት የተሰራበት የተቆፈተተበት የተቆረሰበት የስምዖን ቤት ነው። ወንጌል ያስተማረበት የማርያም ቤት፣ ስጋውን ደሙን ስርዓት የሰራበት ትህትና ያስተማረበት የሐዋርያትን እግር ያጠበበት የስምዖን ቤት ነው። ቤተ ክርስቲያን የተመሰረተችው በሰዎች ቤት ውስጥ ነው። በእኛ ሳይሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ተመልሷል፣ በቅዱሳን ሐዋርያት ተመልሷል። ይህንን ነው መከተል፣ ይህንን ነው ማመን ማለት ነው። እኛ የምንለውን ብቻ ሳይሆን መጽሐፍ ቅዱስ ያስቀመጠውን ስርዓት መከተል ነው። እና ይህንን ስንመለከት ከኢየሩሳሌም ጀምሮ እስከ ኢትዮጵያ ድረስ የብዙ ሰዎች ቤት ቤተክርስቲያን ሆኗል። የብዙ ሰዎች ቤት ለምሳሌ አዲሱ ሚካኤል 25 ዓመት የሰው ቤት ነው። አንቀጸ ምሕረት ቅዱስ ሚካኤል የሚባለው አሁን የራስ ካሳ ቤት ነው። እንደ ምሳሌ ነው ያደርኩት። በጣም ብዙ በኢትዮጵያ ውስጥ በአራቱ ማዕዘን ጽላት የነበረባቸው ለምሳሌ ጳጳሳት በቤታቸው ጽላት አለ። እነዚህ ነገስታቱ መሳፍንቱ በቤታቸው ጽላት አለ። ለምሳሌ ዩኒቨርሲቲው ይሄ 6 ኪሎ ያለው ዩኒቨርሲቲ የጃንሆይ ቤተ መንግስት አይደለ? እና ቅዱስ ማርቆስ እኮ እዛ ውስጥ ነው ቤተክርስቲያን የሆነው። ቤተ መንግስቱ ለቅዱስ ማርቆስ እዛ ውስጥ ዩኒቨርሲቲ ውስጥ የነበረው ለቅዱስ ማርቆስ እንደሰጡት እሳቸው ናቸው። ምስካየ መድኃኔዓለም እንደዚሁ ነው ታሪኩ ማለት ነው። ሌላው ደግሞ አዲስ ዓለም ማርያም፣ አዲስ ዓለም ማርያም የተሰራችው ለቤተ መንግስት ነው። ቤተ መንግስት ነው። አጼ ምኒልክ ሰርተው ሲጨርሱ አይ ይሄማ ለአንተ አይሆንም፣ ይሄ ለእመቤታችን ነው አሏቸው። በአንቺ ግቢበት ብለው ታቦተ ጽዮን አስገብተው ቤተ መንግስቱን ለቀው እሳቸው ወደ ኋለታ ገነት መጥተው ቤተ መንግስት ሰሩ። ያንን አዲስ ዓለም የተሰራውን ኤጀሬ ይሉታል በኦሮምኛ። በአዲስ ዓለም ያለውን ቤተ መንግስታቸውን ታቦተ ጽዮን ገብታ እስካሁን አለ፣ አልተለወጠም። ቤተ መንግስት ነው ግን ታቦተ ጽዮን ነች የገባችበት ማለት ነው። እና ትልቁ ቁልፍ የት ጋ ነው? ምዕመናን አሁን መፈለግ ያለባቸው ቁልፉ የት ጋ ነው? ወደ ቤተ ክርስቲያንነት የሚለወጠው ተራራ ላይም ቢሰራ ሜዳ ላይም ቢሰራ ሰው ቤትም ቢሆን ቁልፉ የት ጋ ነው? የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ያለው ቃል ነው የሚለውጠው። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት። በምን ላይ? በቤተ ክርስቲያን ላይ። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል። ቁልፉ ይሄ ነው። ተራራ ላይም ቢሰራ ጉድጓድ ውስጥም ቢሰራ ዋሻም ቢሰራ እሰው ቤትም ቢገባ
በየሰው ቤትም ቢሆን ሊቃነ ጳጳሳት ያልባረኩት ቤተ ክርስቲያን አይሆን፣ ያልፈቀዱት ቤተ ክርስቲያን አይሆን። እነሱ መንፈስ ቅዱስ ለሾመባት እኮ ነው፣ መንፈስ ቅዱስ እኮ ነው የሾማቸው። ይሄ ስጋዊን ሀሳብ ስጋዊን ነገር ተው፣ ሹመቱ የመንፈስ ቅዱስ ነው፣ ስጦታው የመንፈስ ቅዱስ ነው፣ የተቀበሉት ከመንፈስ ቅዱስ ነው፣ ስልጣኑ የእግዚአብሔር ነው። ምድራዊ አይደለም፣ ሰማያዊ ነው። ስለዚህ የሰውን ቤት ባርከው ቤተክርስቲያን ማድረግ ይችላሉ። ተራራውን ባርከው ቤተክርስቲያን ማድረግ ይችላሉ። ጉድጓዱን ባርከው ቤተክርስቲያን ማድረግ ይችላሉ። ዋሻውን ባርከው ቤተ መቅደስ ማድረግ ይችላሉ። አንድ ቤተክርስቲያን ለመባል ሶስቱ ነገር ያስፈልጋሉ። አንድ የሊቃ የሀገረ ስብከቱ ሊቀ ጳጳስ ፈቃድ፣ ሁለት ጽላት፣ ሶስት ቡራኬ ያስፈልጋል። እነኚህ ሶስቱ ወደ ግለሰቡ ቤት ሄደው ከገቡ ጀምሮ በግለሰብ ስም አይጠራም። ያ ቦታ ከብሯል፣ ያ ቦታ ተለውጧል፣ ቤተ ክርስቲያን ተብሎ ይጠራል ማለት ነው። እነዚህ ሶስቱ ነገር ካሉ ፈቃድ መስፈርቱ መሟላት አለበት። እነዚህ ያስፈልጉ መስፈርቶች ሶስቱ ናቸው። መስፈርቶቹ ከተሟላ ቤተ ክርስቲያን ተብሎ መጠራት ይችላል። ከዛ በኋላ አቶ ከሌቤት ወይዘሮ ከሌቤት የሚባል ነገር የለም። ተለወጣ በቃ። ከዛን ቀን ጀምሮ በቅባ ቅዱስ በቡራኬ ከበረ፣ ተለወጠ፣ ታቦት ገባበት፣ ሰው አይገባበት። በቅርቡም ተመልክተናል። አንዲት እናት ቤቷን ለቤተክርስቲያን ሰጥታ ራሷ ሰርታ አስመርቃለች። ለስንት ዓመት የፈጀ ቤተክርስቲያን አይደለም? በቅርቡ ሰምተናል፣ በሶሻል ሚዲያ ሲዘዋወር ነበር። እንደውም ይሄ እኔ የረዳሁት ቤተክርስቲያን ነው። ሐዋሳ ውስጥ ነው የሚገኘው። ሴትየዋ ከውርስ ያገኘችው እናት አባቷ ያወረሷት ቤት ነው። ግን ችግሩ የተፈጠረው የቅዱስ ጊዮርጊስ ቤተክርስቲያን እዛ አጠገብ አለ። ለማስማማት ሁሉ እዛ ድረስ ሄጃለሁ እኔ። እነዛ የቅዱስ ጊዮርጊስ ቤተክርስቲያኖችንም መክሬ አስተምሬ ለእሷም ደግሞ እርዳታ ማተሪያል፣ ብረት፣ ሲሚንቶ የምትገዛበትን ድጋፍ አድርጌ ቤተክርስቲያኑ እንዲሰራ አድርጌያለሁ። ተመርቆ አሁን ሁለቱም ቤተ ክርስቲያን እንግዲህ ተስማምተው አገልግሎቱ ቀጥሏል። ሌላው እዚሁ ቡራዩ ቡራዩ የማሆይ ስመኝ ቤት ነው፣ ቤተ ክርስቲያን የተሰራበት የማሆይ ስመኝ ነው። አሁን የማሆይ ስመኝ ቤት ነው። ቡራዩ የቅድስት ድንግል ማርያም ቤተ ክርስቲያን ነው የሚባለው አይደል? በቃ ተለወጠ ማለት ነው። ጽላት ከሰጠ ተባረከ፣ ተለወጠ፣ አለቀ። እና አዲስ ነገር የገብረ መስቀል ቤት ለአዲስ አበባ አዲስ ነገር መሆን የለበትም። ሶስት ገዳም ገድም ያለው እኔ የመጀመሪያው ገዳም የገደምኩት ዋሻ ነው። እሱም ከደብረ ብርሃን አለፍ ብሎ ኩኬለሽ ማርያም ወይም ሳሪያ ሚካኤል የሚባለውን ዋሻ የገደምኩት እኔ ነኝ። መስራቹ እኔ ነኝ። የፈለፈሉት የቆፈሩት ደግሞ አባ ኃይለ ጊዮርጊስ ይባላሉ። እሳቸው ቆፈሩ፣ ፈለፈሉ። ገዳሙን የመሰረትኩት ባህታውያን ምናምን የሰበሰብኩት ደግሞ እኔ ነኝ። በዛ ዋሻ ውስጥ መስርቻለሁ። ሶስት አራት ቤተ ክርስቲያን በአንድ ቦታ ላይ ማለት ነው። ስለዚህ ያ አንዱ ገዳሜ ነው ለኔ ማለት ነው። የመጀመሪያ ገዳሜ የመሰረቱት ገዳም ነው። ሁለተኛው ከዛ ወጥቼ የመሰረቱት ገዳም ቤተ ክርስቲያን ነው። እሱ ደግሞ ወይንዬ ተክለ ሃይማኖት ይባላል። ወይንዬ ተክለ ሃይማኖት ነው። እንግዲህ እዛ ሄደን በማቀሩ ታርፈን ገዳም ገድመናል። ወንዶች የሴቶች ገዳም የገደምኩት ሁለተኛው እሱ ነው። ሶስተኛው ደግሞ አዲስ አበባ መጥቼ አዲስ አበባ ከቀጨኔ ደብረ ሰላም ቤተ ክርስቲያን ዝቅ ብሎ ወንዲ ቤሪ ወይም ወለተ መስቀል የምትባል ፈረንጅ
ቤቱን ገዝታ ሰጣይ ነበር። በወቅቱ የገዛችው 160 ሺህ ነው። የኢትዮጵያ ብር ማለት ነው። 160 ሺህ የኢትዮጵያ ብር ገዝታ ሰጣኛለች። ዛሬ 8 ሚሊዮን ብር ያወጣልና ስትሰጠኝ አንድ ስምምነት አድርጌ ነበር። እኔ በምድላው ስካለው ድረስ ቤት ንብረት እንዲኖረኝ አልፈልግም። ስላልፈለኩ ነው ዋሻ የገባሁት። የእናት አባት የቤት አለ፣ የእናት አባት የርስት አለ። እኔ ከፈለኩ አሜሪካን ብሄድ፣ ጀርመን ብሄድ፣ አውሮፓ ብሄድ፣ አሜሪካ ካናዳ ብሄድ፣ የትም ብሄድ ቤት ንብረት የሚሰጠኝ ቤት የሚገዛልኝ መኪና የሚገዛልኝ እንዲህ እናድርግልህ የሚሉ በጣም ብዙ ነበሩ። በጣም ብዙ ዛሬም አሉ። ቤት አልፈልግም፣ ንብረት አልፈልግም፣ ምንም እንዲኖረኝ አልፈልግም። በዚህ ምድር ላይ እኛ አገራችን በሰማይ ነው ብለዋል ሐዋርያት። እኔም አገሬ በሰማይ ነው፣ እስካለሁ ድረስ ችግረኛውን ማጽናናት፣ ወንጌል መስበክ። ስለዚህ በዚህ ምድር ላይ ምን አልፈልግም። ስለዚህ በኋላ እንዳትቀየምኝ፣ እኔ ባለቤት ባለንብረት ልሆን አልፈልግም። ስለዚህ አንድ ነገር ላድርግበት አልኳት። ምን? ድሆች ነው የምሰበስብበት። ለእኔ ማደሪያ አድርጌ ትርፉን ለድሆች እንድሰበስብ ፍቀጅልኝ አልኳት። እሺ አለ። ከዛ ዙሪያው ኤልሸብ በተገዛው ቤት ኤልሸብ ዙሪያው ሰርቼ 35 አረጋውያን የሚተኙበት ከዛ ደግሞ ተመላላሽ ድሃ የሚበላበት አደረኩት ማለት ነው። ከዛ ደግሞ ቤተ ክርስቲያን ማስተማር አይችሉም ብለው ሲከለክሉኝ፣ ከቤተ ክርስቲያን ሲከለክሉኝ ደግሞ ወንጌል ማስተማር ያደረኩት ደግሞ ማለት ነው መሀሉ ላይ አድርጌ አዳራሽ ሰርቼ ወንጌል ማስተማሪያ ቤተክርስቲያን ሲከለክሉኝ ማለት ነው። ይከተለኝ የነበረው ህዝብ በአጠቃላይ ወደዛ ሲመጣ ቦታው ጠበበ፣ አልበቃም። ስለዚህ በውጭ በሜዳ ላይ እና በውስጥ በአዳራሹም በሜዳው ላይ በአጠቃላይ ድምፅ ማጉያ አድርገን ዙሪያውን እንዲማርበት ወንጌል እንዲማርበት አደረው። ከዛ በኋላ እነ ብርሃን መሐሌ ወደዛ ሀገር መጥተው አይተው ቦታው ለህዝቡ ስለጠበበ አሁን ምን አደረጉ? ቦታ ገዙልኝ ማለት ነው። ሌላ በዚህ በመድኃኔዓለም በስተጀርባ 721 ካሬ ቦታ ገዙልኝ። ያንን ቦታ ሲገዙልኝ እዛ ሰርቼ እዛ የነበሩትን አረጋውያን ተገልጋዮች ተጧሪዎች ወደ መድኃኔዓለም ጀርባ ወደሚገኘው መካነ ሕዙናን በጎ አድራጎት ድርጅት እዛ አስገባ። ከዛ በኋላ የአረጋውያን መኝታውን ሁሉንም ሁሉ አፍርሽ ሙሉን ከላይና ከታች ፎቅ 200 ካሬ ላይ አረፈ ማለት ነው። 200 ካሬ ማለት ሰፊ ነው፣ እንደዚህ ትንሽ ነገር አይደለም፣ ቆጥ አይደለም። 200 ካሬ ላይ ማለት ከላይ 200 ከታች 200 ማለት ነው። ከታች ያለው ሙሉን እንደ አዳራሽ፣ ከላይ ያለው ሙሉን እንደ አዳራሽ ምድር ቤትና ፎቅ ቤት ማለት ነው። ያንን ሰርቼ ህዝቡን እንዲይዝ ማለት ነው፣ ህዝቡን እንዲይዝ አሁንም በላይም በታችም ሞልቶ የሚማረው ህዝቡ ነው፣ ወንጌል ነው የሚማረው። ከዛ በኋላ አንድ አባት ብፁዕ አቡነ ማቴዎስ ይባላሉ፣ ትልቅ አባት ናቸው። መጀመሪያ መስካየ መድኃኔዓለም ነበሩ። ከመስካየ መድኃኔዓለም ወደ ኢየሩሳሌም ተሾመ ነው የኢየሩሳሌም ሀገረ ስብከት ሊቀ ጳጳስ ሆነው ነው የሄዱ። ከዛ ሲመጡ አንድ ራእይ አይተዋል፣ ትልቅ ራእይ፣ በጣም የሚገርም ነው። እና ትንሽ ናት የኪዳነ ምሕረት ጽላት ይዘዋል። ያንን የኪዳነ ምሕረት ጽላት ወስደህ ለገብረ መስቀል ስጥ፣ አንተ ጊዜ ሞትህ ደርሷል ነው ያላቸው እግዚአብሔር ማለት ነው። ሀገሪቱ ላይ ኢትዮጵያ ላይ ክፉ ነገር ይመጣል።
ስለዚህ ይሄንን ጽላት ለገብረ መስቀል ስጠው። ይሄንን ይዞ ህዝቡን ይዞ ጽላቱን ይዞ ያልቀስ። አንተ ግን መቃብርን ደብረ ሊባኖስ ሄደህ አዘጋጅ ብሎ እግዚአብሔር ህልም ገለጸላቸው ማለት ነው። ህልማቸው አዩ። ከዛ በኋላ በድንገት ስብሰባ ተጠሩ። እንዳሳያቸው ወዲያው ስብሰባ ብፁዕ ቅዱስ አቡነ ጳውሎስ ነበሩ ያንን ስብሰባ ይጠራሉ። ያንን ጽላት እንደመጡ ከነማልበሻ ከነስርዓቱ ለኒ አምጥተው ቤተ ጸሎት ነበረኝ እዚሁ እዛች ቤተ ጸሎት አስገቡ። እንዴ አባታችን እንዴት ይሆናል? እኔ ካህን አይደለሁም እኔ ቤትም ቤተ ጽላት ይገባል ስላቸው፣ አይ ቄሱም ጳጳሱም ሁሉም ይመጣሉ አንተ ዝም ብለህ ጸልይ አሉ። እሺ ብዬ ከዛ አስቀመጥን። ሁለት ቄሶች ቀጠርኩ የሚያጥኑ የሚጸልዩ ቀጠርኩ። ከዛ ጧጧት ኪዳን ያደርሳሉ ያጥናሉ። አሁን እሳቸው እንደተባሉት ሄደው ደብረ ሊባኖስ መቃብራቸውን ምድር ቤት መስራት ጀመሩ። ልክ መገጣጠሙ ሲቀር ከስብሰባ ወጥተው ወደ ገርጅ ይሄዳሉ። ከዛ በኋላ ይወድቃሉ። ሆስፒታል ተወሰዱ። አልዳኑም ሞቱ። እሳቸው እዛ በታዘዙት መቃብር ገብተው ተቀበሩ። ጽላቷም ይኸው እስካሁን ድረስ ስራ እየሰራች አለች ማለት ነው። ከኢየሩሳሌም ነው በትእዛዝ ነው ያመጡት። እኔ ታዛዥ ነኝ ተቀባይ ነኝ። እሳቸው አምጥተው ለእኔ ሰጡ። ነገሩ ሲፈጸም ከዛ በኋላ ለሌላ አባት ደግሞ ሚስጥሩን ነገርኳቸው። ያው ኪዳን ሰዓታት እንዲደረግ መቅደስ ሰርቼ መንበር አድርጌ የሚገርመው ሁለት ቆሞሳት ጋብዤ አስገብተው እዛ መቅደስ። ከዛ በኋላ ንግስ የለም ቅዳሴ የለም፣ ግን ያው ሰዓታት መቆም ኪዳን ማድረስ ማጠንት የሰርክ ጸሎት ምህላ አይቋረጥም። ህዝቡ ይመጣ ጸሎት ተጀመረ። ፎቁ ላይ ማለት ነው። ፎቁ ላይ እንዲወጣ እየጸለዩ ሳለ ብፁዕ አባታችን አቡነ ሄኖክ አሁን ያሉት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ቀለም ወለጋ ነበረ ሀገረ ስብከታቸው ማለት ነው። ልክ ከዛ ወደ ቤተ ክህነት ሳይሄዱ ቀጥታ ከወለጋ ወደ እኔ ቤት ቀጥታ ይመጣሉ ማለት ነው። ቀጠሮ የለንም፣ አልደወሉልኝም፣ ምንም ሀሳብም የለም። ልክ ጸሎቱ ተጀምሮ 10 ሰዓት ላይ ነው መኪና እየነዱ ቀጥታ ሰገነት። ብዙ አባታችን የምን ትእዛዝ አይደለም የእርሶም ትእዛዝ አይደለም እርሶም ፈቅደው አውቀው አይደለም የመጡት፣ ግን ይኸው ቆሞሳቱ ከጸሎት ቤት ወደ ቤተ መቅደሱ ሊያስገቡ ባርከው ሊያስገቧት ኪዳነ ምሕረትን ይኸው ቆመዋል እየጸለዩ ነው። በሉ ይግቡና ይባርኩና ያስገቡልኝ አልኳት። እና ከጳጳሱ ወደ ጳጳስ እንግዲህ ለካ እኔ አላውቅም መንፈስ ቅዱስ ባወቀ በራሱ አቅርቢ ጳጳስ ጠራች። እኔ ቆሞስ ጠራው እሱ ጳጳስ ጠራች። እዛ ባርከው ብፁዕ አባታችን አቡነ ሄኖክ ባርከው አስገብተው ህዝቡንም ባርከው ቀጥታ ተመልሰው ወደ ቤተ ክህነት ሄዱ። ምንም ማንም አላወቃቸው። ማን ሲሰውራቸው? ኪዳነ ምሕረት ተአምር ተባለ። ጳጳስ ገብቷል፣ ሲገባ አይተናል፣ ሲወጣ አይተናል። ማን ነው ስሙን ብቻ ነው የምንፈልገው። ይህን ያህል ብር እንሰጣቸዋለን፣ ማን ነው ስሙ? ቤት የት ያምጡት? እኔ ብቻ ነው የማውቀው። ፎቶ መረጃ አምጡ። የለም። ማን ነው የጳጳስ? ምንም የለም። ማን ያምጣ? ድንገት ነው የመጡት። ድንገት ነው የወጡት። ሁሉም ነገር አለፈ አለፈ። ስለዚህ ከአቡነ ማቴዎስ ቀጥሎ ባርከው ወደ ቤተ መቅደስ ያስገባት አቡነ ሄኖክ ናቸው ማለት ነው። በ1998 ዓመተ ምህረት ሐምሌ 16 ቀን ታምር ነው እና
በእግዚአብሔር ፈቃድ እዚህ ላይ ደረሰች ማለት ነው። ከጸሎት ቤት ወደ ቤተ መቅደስ ወጣች ማለት ነው። 400 ወንበር የሚይዝ በ200 ካሬ ላይ ያረፈ አነስተኛ ካቴድራል ማለት ነው። እና ጣጥናው ሊባል አይቻልም ማለት ነው። ያኔ እንኳን ታቦቷ ስትገባ ማለት ነው እቃ ቤት ነበረው፣ መጽሐፍት ቤት አለው ላይ ማለት እቃ ቤት እና ቅርስ ማስቀመጫ መጽሐፍ ቤት ተሰርቶ መቅደስ ተሰርቶ ነው የገባችው እሷ ማለት ነው። አገልግሎት የተጀመረው ደግሞ በ1976 ነው ማለት ነው። 86 በ1986 ህዳር 12 ቀን ነው ወንጌል ስብከት ቀደር ጥምቀት የተጀመረበት። ዛጋ ቤቱ የቤቱ ካርታ በሙሉ በስሜ ነው ያለው። እኔ ባርፍ ነገ ልጆች መጥተው ባረነር ተሆነው እንዲከራከሩ ውርስ ይገባናል እንዲሉ አልፈለኩ። ከመሞቴ በፊት ለእግዚአብሔር ማስረከብ አለብኝ። እኔ ያገኘሁት ከእግዚአብሔር ነው፣ ለእግዚአብሔር ማስረከብ አለብኝ ብዬ አሰብኩ ማለት ነው። ውርስ እንዲጠየቅ ስለማልፈልግ አንደኛ የገዛችው ወንዲ ቤሪ ወለተ መስቀል ሞታለች፣ ሁለተኛ ነገር 30 ዓመት ተጸልዮበት 35 ሊቃነ ጳጳሳት መጥተው አስተምረውበታል፣ ኪዳን አድርሰውበታል፣ ጸልዮበት የባረኩበት በኋላም ደግሞ የቀደሱበት ስለሆነ ከባድ ነው እና ይህን ቦታ መስጠት አለብኝ ብዬ ተነሳሁ ማለት ነው። የቀጨኔ የደብረ ሰላም መድኃኔዓለም ቤተ ክርስቲያን በየዓመቱ ግንቦት በሬ እያረድን እዛ እየገቡ እየበሉ እየጠጡ ልደታን ያነግሱ ነበረ። የኔ ሀሳብ የነበረው ቀጨኔ መድኃኔዓለም የቅዱሳን ቦታ ነው፣ ትልቅ ቦታ ነው፣ ጽዶቹ ምስክሮች ናቸው። ያንን እንዳይነኩ ነበር። አይ ይገነጠላል ብለው እዛ ውስጥ አንጥተው ቅዱስ ገብርኤልን ግቢ ውስጥ ሰሩት። ያንንም ይኸው ኮንቴነር አስቀምጠው ምሽኖች አኪም ቤት አደረጉት ማለት ነው። የገብርኤልን ቦታ ገብርኤል ግን እዛ ላይ ነው የሚተከል ያለበት። ኪዳነ ምሕረት እዛ ጋለች በቀኝ ሶስቱ ደብር የቀጨኔ መድኃኔዓለም ነው በእኔ ሀሳብ ማለት ነው። እኔም የመድኃኔዓለም ስለሆንኩ ማለት ነው፣ ተልኬ የመጣሁበት መድኃኔዓለም ስለሆነ የመነሻ መድረሻም ቀጨኔ ደብረ ሰላም መድኃኔዓለም ነው። ማስተባበርም መስራትም የጀመርኩት የገብርኤልን ነው። መጨረሻ ያው ገብርኤልንም ግቢ ውስጥ ሲሰሩ ወደ ቅዱስ ሲኖዶስ ማመልከቻ 2010 ማመልከቻ ይዤ ሰው ያልፋል እና ይሄ ቤተ መቅደስ ይሄ ቤተ ክርስቲያን ብፁዕ አባታችን አቡነ ኤፍሬም ምዕራፈ ቅዱሳን ሰገነት ኪዳነ ምሕረት ብለዋት ነበር። ምዕራፈ ቅዱሳን ሰገነት ኪዳነ ምሕረት ብለው ሰይመዋት ነበር። አቡነ ኤፍሬም ግን መጡና ኪዳን አድርሰው ላይ ፎቅ ላይ ነው ፎቅ ላይ ወጥተው ሰገነቱን አዩና ህዝቡን አዩና ደስ ሲላቸው ይህንን ቦታ ምዕራፈ ቅዱሳን ሰገነት ኪዳነ ምሕረት ብየዋለሁ አሉ። እሳቸው ናቸው ምዕራፈ ቅዱሳን። ስለዚህ የሰየሙት ብፁዕ አቡነ ኤፍሬም የሰሜን ሸዋ ደብረ ብርሃን ሀገረ ስብከት ሊቀ ጳጳስ የነበሩት ናቸው ስያሜውን የሰጡት። በዛው ስያሜ ነው አሁን የጸደቀው በብፁዕ አባታችን በአቡነ ኤፍሬም የተሰየመው ምዕራፈ ቅዱሳን ሰገነት ኪዳነ ምሕረት እንድትረከቡኝ የሚል ጽፌ ደብዳቤ ጽፌ መረጃውን አርጌ ሁሉን ነገር አርጌ ብፁዕ አቡነ ሳዊሮስ ነበሩ ያኔ የሲኖዶሱ ጸሐፊ ወስጄ ሰጠው። ምንም ሳይባል ቀረ፣ መልስ አልተሰጠኝም ነበር ማለት ነው። ከዛ በኋላ ደግሞ ብፁዕ አቡነ ያሬድ ስራ አስኪያጅ ሆኑ። ብፁዕ አቡነ ዮሴፍ አሁን የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ የሲኖዶስ ጸሐፊ ሆኑ።
አሁን ሄጄ እንደዚህ አጥርቤ ነበር በየሰል መቀስቀሻን ጣም መቀስቀሻ ሌላ ደብዳቤ ጽፌ ወስጄ ለብዙ አቡነ ዮሴፍ ሰጠኋቸው። ከዛ በኋላ በቋሚ ሲኖዶስ ቀርቦ ውይይት ተደረገበት ማለት ነው። በዛን ጊዜ 2012 አካባቢ 2012 ቋሚ ሲኖዶስ በሀገረ ስብከቱ በኩል ተጠምቶ ይቅረ በሚል ወደ አዲስ አበባ ሀገረ ስብከት መሩት ማለት ነው። የኔን ማመልከቻ ቋሚ ሲኖዶስ ወደ ሀገረ ስብከት አስተላለፉ ማለት ነው። አዲስ አበባ ሀገረ ስብከት ሲተላለፍ ስራ አስኪያጁ መላከ ህይወት አባ ኃይለ ገብርኤል ይባላሉ። አሁንም የብፁዕ ወቅዱስ አቡነ ማትያስ ልዩ ጽሕፈት ቤት ኃላፊ ናቸው። ያኔ ግን አዲስ አበባ ሀገረ ስብከት ስራ አስኪያጅ ነበሩ። እሳቸው ሲደርሳቸው መጀመሪያ ሶስት ኮሚቴ አዋቀሩ ማለት ነው። ሄዳችሁም ለቤተ ክርስቲያን ብቁ ነው አይደለም፣ ለገዳም ለቤተ ክርስቲያን ብቁ ነው አይደለም የሚለውን መስፈርት ማሟላቱን ሄዳችሁ አይታችሁ አጥንታችሁ አምጡ ተባሉ። ከዛ እነሱ መጥተው በዛን ጊዜ ይህን ማመልከቻ ስሰጥ እኔ ቤተልሔም ሰርቼ፣ እቃ ቤት ሰርቼ፣ መቅደስ ሰርቼ፣ ግድር ቤት ሰርቼ ሁሉንም አጠናቅቄ ለቤተ ክርስቲያን የሚፈለገውን ነገር አሟልቼ ነው ያመለከትኩት ማለት ነው። አሁን መጥተው ሲያዩ ቤተልሔሙ ተሰርቷል፣ ግብር ቤቱን በውስጥ ለውስጥ ነው የተሰራው፣ ቤተልሔም በውስጥ ለውስጥ ነው የተሰራው፣ ዕቃ ቤቱ በውስጥ ለውስጥ ነው የተሰራው፣ መጽሐፍ ቤቱ እንደዚሁ። ስለዚህ በውጭ እንደ ቀጀኔ መድኃኔዓለም ለብቻው የሚታይ ቤተልሔም የለው። ያን ደግሞ ቦታ ሲሰጥ ነው እንግዲህ የሚሰራው። አሜሪካ አይቻለሁ፣ እንግሊዝ ሀገር አይቻለሁ፣ ካናዳ አይቻለሁ፣ ብዙ ሀገር አይቻለሁ። ስለዚህ እንደ ውጭ ሀገር የተሟላ ነው። እንደ ሀገራችን ደግሞ ሰፋፊ ሜዳ ስላለ ቤተልሔም ለብቻው፣ ቤተክርስቲያን ለብቻው፣ እንደዚህ ለብቻው የሚሰራበት ቦታ ነው፣ ዋና ቦታ ነው። በውጭ ሀገር ግን የሚሟሉት ነገሮች በውስጥ ነው። በዚህ ሀገር ስታንዳርድ አያስኬድም የሚሉ እንደ ህገ ቤተ ክርስቲያን የሚነሱ ጥያቄዎች አይኖሩም? በዚህ ውስጥ ህገ ቤተ ክርስቲያን እኮ በዚህ ርቀት፣ በዚህ ቅርበት፣ በዚህ ውስጥ፣ በዚህ በውጭ የሚባል ነገር የለውም። አንደኛው ከቀጨኔ ደብረ ሰላም መድኃኔዓለም ቤተ ክርስቲያን ጥያቄዎች ውስጥ አንደኛው የቦታን ርቀት የሚሰጡ ገደቦች አሉና ይህንን ነው በዚህ ላይ ሀሳብ ቢሰጡ። ምክንያቱም አብዛኛው ጥያቄ ይህን ትኩረት ያደረገ ነው ተብሎ ስለሚታሰብ ትልቁ መስፈርት ፈቃድ አለው ወይ ከሀገረ ስብከት፣ ጽላቱ በማን ተባርኮ ገባ ነው አንደኛው ጥያቄያቸው። አሁን ከመድኃኔዓለም ቅርብ ነው፣ ቅርብ ነው፣ ሩቅ ነው፣ ይሄ ነው የዚህ ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስፈርት አይደለም ነው። ለምሳሌ ጥምቀት ወጥቶ ድንኳን ውስጥ የሚቀደሰው ቤተልሔም ነው ሆኖ በቃ መቅደሱም እዛው እንትኑም እዛው እንትኑም እዛው ሁሉ ሆኖ ግን ታቦቱ ሄዶ እዛ ቀድሶ መምጣት ይቻላል። ያ መስፈርት አይደለም። ግን ዋናዎቹ ሶስቱ ናቸው። እኛ ነን ይሄንን ቤተልሔም ቃቤት እንደና እንደና ብለን እኛ ነን። የውስጥ ጉዳይ ነው እሱ፣ የውስጥ ጉዳይ። የኦርቶዶክስ ተዋሕዶ ቤተክርስቲያን ግን መስፈርቱ አያ። ከዛ እነኛ ሶስት አጥኞች መጥተው መጎብኘት የጀመሩት አራት ነገር መሟላቱን ነው ማየት የቻሉት። አንድ ህዝቡ የሚያስቀድስበት ወንጌል የሚማርበት ቦታ አለው ወይ? ብቁ ነው ወይ? ይሄን ነው ያዩት። ሁለተኛ መቅደስ አለው ወይ? መንበር የሚይዝ አምስት ሰሙነኛ መቀደስ የሚችልበት መቅደስ አለው ወይ?
ይሄን ሁለተኛ ያዩት። ሶስተኛ በቤተልሔምና ግብርቤት ቤተልሔምና ግብርቤት አለው ወይ? ይሄንን አይተዋል። ግብርቤቱን ቤተልሔምን አይተዋል ማለት ከመጣረቁ በፊት ማለት ነው። ገብቶ እነዚህ ሁሉ መስፈርቶች መሟላታቸውን የሚመለከታቸው ሰዎች አረጋግጠው ነው ቤተክርስቲያን እንዲሆን ፈቃድ የምትሰጥ እሷ ናት። ይህ ጥያቄ ለዚህ ለውይይት የሚያደርስ ጥያቄ መነሳቱ ስለምንድን ነው? አራተኛው እቃ ቤት ነው። እቃ ቤት መኖሩን አይተው መስግበው ተመልሰው ወደ ሀገረ ስብከቱ ጠቅላላ ጉባኤ አቀረቡ ማለት ነው። ለስራ አስኪያጁ ተሰጡ። ስራ አስኪያጁ ደግሞ ጠቅላላ ጉባኤ ጠርተው አቀረቡ ማለት ነው። 15 መምሪያ አለ። 15 መምሪያ ተሰብስቦ ነው ጠቅላላ ጉባኤ የሚባለው ሀገረ ስብከት። እሳቸው ለቤተ ክርስቲያን ልስጥ፣ ሀብቴን፣ ንብረቴን፣ ቤቴን ንብረቴን ተረከቡ ሲሉ እማንረከብበት ምክንያት ምንድን ነው? ነገ ይሄ ቤት ተባርኮ ቤተ ክርስቲያን መሆን ይችላል፣ ገዳም መሆን ይችላል ብለው ሲያቀርቡ በአንድ ተቃውሞ በጠቅላላ ጉባኤ ተወሰነ ማለት ነው። አንድ መምሪያ ተቃውሞ ተወሰነ ማለት ነው። ፈቃዱ ተጻፈ። ፈቃዱ ከተጻፈ በኋላ እርሶ ደግሞ መባረክ አለበት ብዬ ለቅዱስ ሲኖዶስ ዋና ጸሐፊ ጉዳዩን ላቀረቡት መልሼ ፈቃዱን ተፈቅዷል ብዬ ነገርኳቸው ማለት ነው። ለብፁዕ አባታችን ለአቡነ ዮሴፍ ተናገርኩ ማለት ነው። ስለዚህ ስራ አስኪያጁ ባሉበት አሁን ስላሴ መንፈሳዊ ኮሌጅ ዲን የሆኑትን ብፁዕ አቡነ ፊልጶስን ይዘው አቡነ ዮሴፍ መስከረም 10 2004 ተቀጠል ጽጌ ነው ያን ኮሮና ስለነበረ ስላሴ 4 ኪሎ አልተከበረም። ጳጳሳቱ ወደዚህ መጥተው ቤተ መቅደሱ ተባርኮ ተቀደሰ ማለት ነው። አንድ ቤተ ክርስቲያን መሟላት ያለበትን ነገር አሟልቶ ህጋዊ ፈቃድ አግኝቶ ቅዳሴ የተጀመረው በቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ነው። ራሳቸው ናቸው የቀደሱ። ስለዚህ ተቀድሶ ተባርኮ በዓሉ ተከበረ 2013 መስከረም 10 ማለት ነው። ከዛም ቀን ጀምሮ እኔ ቤቱን አስረክቤ ወጣሁ ማለት ነው። ብፁዕ አቡነ መልከጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሆነው ሲሾሙ ደግሞ ሰበካ ጉባኤ እንዲመረጥ አሉ። ሰበካ ጉባኤ አስመረጡ። በሰበካ ጉባኤ የሚመራ ሆነ። ያንን መስፈርት አያሟላም ማለት ያለበት ሀገረ ስብከቱ ብቻ ነው። አንድ አጥቢያ ቤተክርስቲያንን አማክሮ ፈቃድ አይሰጥም ሀገረ ስብከት። አንድ አጥቢያ ቤተክርስቲያን ለራሱ ማስፈቀድ ብቻ። እኔ እዛ ሀገር ላይ በእውነት በርቀት በቅርበት ከሆነ ጎንደርን ሄዶ ማየት ያስፈልጋል። ሰሜን ጎንደር 44ቱ ቤተክርስቲያን እኮ እዛ ነው ያለው። ከዚህ በተሽኮ እዚህ ነው የሚገባው። በሀገራችን በዚህ መልክ በጣም ብዙ ገዳማት፣ በጣም ብዙ ቤተክርስቲያኖች አሉ። አዲስ አበባ ከተማ በጣም ባህር ነው፣ ትልቅ ነው። ገና ተሰርቶ ያላለቀ ቤተክርስቲያን ብዙ ነው ያለው። በየሰፈሩ በየመንደሩ አሁን የበዛው አዳራሽ ነው። በየሰፈሩ ቤተክርስቲያን ቢሆን የሚያስተዳድረው ህዝብ ነው። ጠቅላይ ቤተ ክህነቱ ፈቃጅ ነው። ሀገረ ስብከቱ ፈቃጅ ነው። ካህናት ካሉ፣ አገልጋዮች ካሉ፣ ሰራጅ ካለ ይልቅስ እንደውም አሁን አዲስ አበባ ውስጥ እኮ ያለው ቤተክርስቲያን 270 ነው የኛ ቤተክርስቲያን ይበቃል። አንድ ቤተ ክርስቲያን ውስጥ እኮ 400 አገልጋይ፣ ትንሹ 200 አለ፣ ከዛ ዝቅ ሲል 100 አለ፣ ከዛ ዝቅ ትንሹ 78 ነው። በትንሹ ቤተ ክርስቲያን ውስጥ 78 ከምታጎር ይልቅ 50 ሆኖ ለሁሉም ቤተ ክርስቲያን ለምን አይሆንም? ስለዚህ በየሰፈሩማ ቤተ ክርስቲያን መሰራት አለበት።
አንሳ አባወራ ካሉ የተክሳይ ከተለናቸው ነው የሚለው ፍታነገስ ባሁን ወክ አንሳ ሶሽ ካሉ መሰራት አለበት እንዴ አንዳጥያ መቃወም በጣም ስህተት ነው። ለምሳሌ ቤተክርስቲያን መቃረም የሚከለክል ቢሆን ኖሮ በአታና ግቢ ገብርኤል አብረው ይሰሩ ነበር። ግቢ ገብርኤል እኮ ድንግል ነው። በአታ ለማርያም ደግሞ ገዳም ናት። የሚለያቸው ምንድነው? አጥር ነው። ያማስተዳደር ያለው እዛ አዲስ አበባ ውስጥ ምሳሌ ይሁን አሁን የአራት ኪሎ ቅዱስ ሥላሴና ባለቤቱ ቢሆን በአንድ አስተዳዳሪ ነው የሚተዳደር። ግቢ ገብርኤልና አታላ ማርያም ግን በሁለት አስተዳዳሪ ነው የሚተዳደር። ያን የራሱን ችሎ ነው የሚከለክለው። በአንድ አጥር መሰራት አይችልም ነበር ማለት ነው። የሚከለክለው ነገር ስለሌለ የሚከለክለው ሲለቀስ በአንድ ግቢ ውስጥ ሁለት ቤተክርስቲያን መሰራት የሚቃወመው አንድ ቤተክርስቲያን ውስጥ ሁለት ቤተክርስቲያን ለምን ይሰራል? ብፁዕ አባታችን አቡነ ሄኖክም ብፁዕ አቡነ መልከጼዴቅም ሰራተኛ የተቀጠረለት አለቃ የተሾመለት ሀገረ ስብከቱ የሚቆጣጠረው የሚመራው እስከሆነ ድረስ ሕገ ወጥ አይደለም አሉ። ስለዚህ አዋኪዎች ካሉ አዋኪዎቹን ለዩና ህዝቡ ኪዳነ ምሕረትን መድኃኔዓለምን እንዲገለገል አድርጉ በሚል ማስጠንቀቂያ ሰጥተዋል። ህዝቡ በነጻነት ኪዳነ ምሕረትንም ቀጨኔ መድኃኔዓለምንም እንዲያስቀድስ እናንተ የምትሉትን የግለሰብ ቤት የምትሉትን ከዛሬ ጀምሮ መስማት አልፈልግም፣ አቁሙ፣ ይህ ሲኖዶስን እንደመስደብ ነው ብለው አልተቀበሏቸው። አሁን እንግዲህ ህዝቡ ነጻነት ተሰጥቶታል ሁለቱም ጋር እንዲያገለግል። በዚህ ውስጥ የሚገቡ ወጣቶችና ሰንበት ትምህርት ቤት ይሁን ካህን ይሁን መምህር ይሁን ማን የሚገባ ካለ ሁለቱም አለቆች የኪዳነ ምሕረት ቤተክርስቲያን አስተዳዳሪም የቀጨኔ መድኃኔዓለም አስተዳዳሪም አሳልፈው እንዲሰጡ ተወሰኗል ማለት ነው። አሁን በመጨረሻው ስብሰባ የተወሰነው ይሄ ነው። ህዝብ ለህዝብ ራሳቸው ተጋብተው ማንኛውም ቤተክርስቲያን እንዲያስተዳድሩ። ሌላው እንግዲህ በመንግስት ደግሞ በትክክል በመንግስት በኩል ደግሞ ተቋም ሆነ የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት እና አቡነ ዜና ማርቆስ አንድነት ገዳም በሚል ለካቢኔ ቀርቦ ማስፋፊያ 4000 ካሬ ተሰጥቷታል። በካቢኔ ተወስኖ 4000 ራሷን እንድችል ማስፋፊያ ተሰጥቷታል። ያንን እንግዲህ እስካሁን ድረስ አላስረከቡንም። ተቋም ሆኗን መንግስትም አምኖባታል፣ ሀገረ ስብከቱም አምኗል፣ ሁሉም አምኗል። ታቦቷም አብራ ጃንሜዳ ሄዳ እንድታድር በሀገረ ስብከቱ ተወስኗል። እኔ ግን የምፈልገው ጉቶ ሜዳ፣ ኳስ ሜዳ እንድታድር ነው የምፈልገው። ብዙ አረጋውያን ሊቆርቡ ሊጠመቁ ስለሚችሉ ጃልሜዳ ደግሞ ግፊያውን ስለማይችሉ እኔ የምፈልገው ጉቶ ሜዳ ነው። አሁንም እየሰራ በፍቅር በአንድነት መሄድ እንጂ ጥላቻን መዝራት፣ ሰው መለያየት ከዚህ የበለጠ ኃጢአት የለም። እንግዲህ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ቆይታችን ይህንን ይመስል ነበር። ስለሰጡን ማብራሪያ ሰፋ ያለ ጊዜ ከልብ እናመሰግናለን። በተመልካቾቻችን ስም እኔም አመሰግናለሁ። ተመልካቾቻችን እንግዲህ ፍርዱ ለእናንተ ነው። ቤተ ክርስቲያን አሐቲ ቤተ ክርስቲያን ናት። አንዲት ቤተ ክርስቲያን ናት፣ ሁለት አይደለችም። አገልጋዮቿም ካህናት አንድ ናቸው። ስለዚህ ቤተክርስቲያንን ማብዛት ምዕመናንን ማብዛት መስበክ ማስተማር እንጂ መጨቃጨቅ፣ የኔ ነው ያንተ ነው መባባል፣ አንድ አባት ልጆች ሁለት አይነት ጠባይ ማሳየት አይገባም። ስለዚህ
ያላችሁን አስተያየት ስጡን ማብራሪያ መስጠት ይችላልው ለነበረን ጊዜ አመሰግናለሁ እግዚአብሔር እንግዲህ ውድ አድማሽ ተመልካቾቻችን የተከታተላችሁት የጥያቄዎቻችሁ መልሶች መርሃ ግብራችን ይህንን ይመስል ነበር። ቀረ የምትሉት ሐሳብ ካለ በዩቲዩብ በትዊተር በፌስቡክ እንዲሁም በቴሌግራም እንድታካፍሉን በአክብሮት እየጠየቅን የዛሬው መርሃ ግብራችንን አጠናቀቅን። በቀጣይ በሌላ መርሃ ግብር እስከምንገናኝ መልካም ቆይታን ተመኘን።